ሀይ ሰላም፣ እንኳን ወደ ቻናሉ በድጋሚ መጣችሁ። ሁዜፋ ነኝ። ዛሬ የምናደርገው ቆይታ የቱርክ ስኮላርሺፕ ለሀይ ስኩል ያለው ነው። ለዩኒቨርሲቲ ኦልሬዲ ሊያልቅ ሁለት ሳምንት ወይም ከ17 ቀን ምናምን ነው የቀረው። ያው ሙሉ ቪዲዮ እኔ ባልሰራም ጓደኛዬ ሰርቷላችኋል። ራይድ ቻናሉን መጨረሻ ላይ ያስቀምጥላችኋለሁ ሙሉ ቪዲዮ በየፓርቱ የተቀመጡት። እሱ ማየት የምፈልጉ መጨረሻ ቪዲዮ ላይ የተቀመጠው ቪዲዮ በመቀጠል ማየት ትችላላችሁ ማለት ነው። ዛሬ ግን የምናይ የሚሆነው የቱርክ ስኮላርሺፕ ለሀይ ስኩል ያለው ማለት ነው። ያው የዩኒቨርሲቲው እንደምታውቁት ሃይማኖት ልዩነት የለውም፣ ግን ሀይ ስኩል ላይ ሃይማኖት ልዩነት አለው። ፈርስትሊ ለሙስሊሞች ነው ይሄ የተቀመጠው ማለት ነው። ሙስሊም ተማሪዎች ሀይ ስኩልን እዚህ እንዲማሩ በሙሉ ስኮላርሺፕ በሆነ ሁኔታ ማለት ነው። ለዛ ነው የተቀመጠው። ግን ዩኒቨርሲቲ እንደ ከዚህ በፊት እንዳልኩት እምነት ወይም ሃይማኖት ልዩነት የለውም። ያው የትኛውም ሃይማኖት አፕላይ አድርጎ የማግኘት እድል አለው ማለት ነው። ሶ እሱን መጨረሻ ቪዲዮ ላይ እንዳልኩት አስቀምጥላችኋለሁ። ኦር ደግሞ ሊንክ ከላይ በኩል አሁን በምታዩት ሁኔታ ተጭናችሁ ያንን ቪዲዮ ማየት ትችላላችሁ። አሁን የምናወራው ግን ስለ ሀይ ስኩል ነው የሚሆነው ማለት ነው። ሀይ ስኩል ኦልሬዲ መጀመሪያ ላይ ምን ምንድን ነው ማለት የሀይ ስኩል ስኮላርሺፕ ላይ ምን ምንድን ነው ማግኘት የምንችለው የሚለውን ምናይ ከሆነ ፈርስትሊ ያው የትኬት ወደዚህ የምትመጡበትና የምትመለሱበት ትኬት በየአመቱ ሁለቴ የምትመጡበት የምትመለሱበት። ሀይ ስኩል 4 አመት ከሆነ 9 ትመጣላችሁ ትመለሳችሁ፣ 10 ትመጣላችሁ ትመለሳላችሁ። እንዲህ ያለ ሙሉ ትኬት በየአመቱ ይቆርጡላችኋል፣ ደብል ትኬት ማለት ነው። 12ኛ ክፍል ላይ ግን ስትጨርሱ መሄጃ እንጂ መመለሻ አይከፈልላችሁም። ይሄ ያው የታወቀ ነው። ግን ሀይ ስኩል እዚህ ጨረሳችሁ ዩኒቨርሲቲ እዚህ መቀጠል ለምፈልጉ ሰዎች ያ ያለ ነው። ፈርስትሊ ይሄ የትኬት አለ። ከዛ ውጭ የኢንሹራንስ እዚህ በምትማሩበት ጊዜ ምንም አይነት ህመም ከታመማችሁ ኢንሹራንስ እነሱ ናቸው ማለት የህመማችሁን ሙሉ ነገር የሚችሉት እነሱ ናቸው የሚሆኑት ማለት ነው። ከዚያ ውጭ በየወሩ የሚሰጣችሁ የተወሰነ ገንዘብ አለ። ይህ ምን ያህል እንደሆነ በእርግጥ በየአመቱ ይለያያል፣ ግን ያው እንደ ሁኔታው የሚሰጣችሁ በየወሩ የኪስ ብር አለ ማለት ነው። ከዚያ ውጭ እዚህ መኖሪያ ፈቃድ እነሱ ናቸው የሚሰሩላችሁ፣ አይዲ ማለት ነው። እዚህ ሀገር የምትኖሩበት የምትንቀሳቀሱበትን አይዲ በየአመቱ የአራት ዓመት ይሰሩላችኋል። ኦር በየአመቱ የአመት አመት ወር ደግሞ በአራት ዓመት አንድ የሚወጣላችሁ ሊሆን ይችላል። እሱ ያው እንደ ፓስፖርታችሁ ይለያያል። ከዚያ ውጭ ደግሞ ክረምት ሲመጣ የክረምት ተብሎ የክረምት ልብስ ብር ተብሎ ለብቻ የሚሰጠልን ያው እዚህ በረዶ ይዘንባል ክረምት ላይ በዛ። ከዚያ ውጭ ክረምት ላይ የተወሰኑ እና በሲሚስተር መሀል ላይ የሚደረጉ ካምፖች ኦር የከተማ ከከተማ ወደ ከተማ ጉብኝቶች ይኖራሉ። እኚህን ጉብኝቶች እራሳቸው ችሉ ከተማዎችን ቱርክ ውስጥ ያዞራቸዋል ለማለት ነው። ይህንን እድል ደግሞ ለማግኘት ምንድን ነው ከሀይ ስኩል ተማሪ ማለት አፕላይ ከሚያደርጉት ምንድን የሚጠበቀው ኦር ደግሞ ማሟላት ያለባችሁ መስፈርቶች ምንድን ናቸው ብለን ካየን፣ ፈርስትሊ ያው የቱርክ ሀገር ዜግነት ሊኖራችሁ አይገባም ማለት የቱርክ ዜጋ ከሆናችሁ አችሉም አታገኙም ማለት ነው። ሁለተኛ የሁለት ሀገር ዜጋ ከሆናችሁ ሁለት ሀገር ዜግነት ካላችሁ እንደዛ ማግኘታችሁም ኦልሬዲ ኢትዮጵያ አትፈቅድም። ኢትዮጵያዊ ከሆናችሁ ሌላ ሀገር ዜግነት መውሰድ አችሉም ማለት ነው። እድሜ ከ2006 እንደ ዩሮፕ ከ2006 በኋላ የተወለዳችሁ መሆን አለባችሁ። ይህ ማለት በኢትዮጵያ ካየ ነው ይህ ማለት ጥር 1998 ከጥር በኋላ የተወለዳችሁ መሆን አለባችሁ ማለት ነው። 1998 እንደዛ ነው መሆን ያለበት። ከዚያው ያው ያላገባ መሆን አለበት። ይሄ ራሳቸው ያስቀመጡት መስፈርቶች ናቸው። ኦልሬዲ በዚህ ዓመት የተወለደ ሰው ማግባቱ የማይታሰብ ነው። ከዚያ በፊት በዛ በሀገር ውስጥ ትምህርት ቤትም ሆነ ከትምህርት ቤት ውጭ ምንም አይነት የዲስፕሊን እርምጃ ያልወሰደ ምንም ጥፋት ያሌለበት ሰው መሆን አለበት። እንደዛ ሀገር 8ኛ ክፍል የጨረሰ ያለበት ሀገር እዛ ያለው ዶክመንት ከቱርክ የ8ኛ ክፍል ጋር እኩል መሆን ያለበት። ከ100% ሲታይ ደግሞ ውጤቱ ከ70% ከፍ ያለ መሆን እንዳለበት ነው እንትን የሚለው። 8ኛ ክፍል ጨርሶ ኦር ደግሞ በዚህ ጊዜ ውስጥ እየተማረ
ሁለት ዓመት በመሀል ትምህርት ያላቋረጠ መሆን አለበት። ይህንን ይመስላል። ከዚያ ውጭ ደግሞ ተላላፊ በሽታ ኦር ደግሞ ትልቅ በሽታ የሌለበት ሰው መሆን አለበት። ኦልሬዲ ይህንን የመሳሰሉ ናቸው። ሲጀመሩ ሊንኩን አስቀምጠዋለሁ፣ ከስር ገብታችሁ ማየት ትችላላችሁ ሁሉንም ነገር። አፕላይ እንዴት እንደሚደረግ ደግሞ በቀጣዩ ቪዲዮ ላይ ኢንሻላህ ምን ሰራ ይሆናል። ያው ኦልሬዲ አሁን የጀመረው በዚህ ወር ፌብሩዋሪ 1 ነው። እስከ ማርች 15 ድረስ ይቀጥላል። ኦልሬዲ 30 ምናምን ቀን ይህ ቪዲዮ ከተለቀቀ በኋላ 38 ወር ደግሞ 37 ቀን የሚቀረው ይሆናል። እድላችሁን ሞክሩ። መልካም እድል እላለሁ እና ላይክ ቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ይህንን እድል እንዲያገኙ ብላችሁ የምታስቡ ጓደኞቻችሁን ታጎ ደግሞ ሼር በማድረግ ለእነሱም እንዲደርስ ማድረግ ትችላላችሁ። የዩኒቨርሲቲውን ቪዲዮ ደግሞ ማየት የምፈልጉ ከሆነ ይህንን ይመስላል። መልካም እድል። ቻው አልኩ።